ጤናስነ ተከብራችሁ የሂበር ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውምና ሰማችሁን አብተማስፋና ተምሩ ግራን የዛሬ ሰኔ 9 ቀን 2016 ዓ.ም ተወለደ ዜናዎችን ከመስማታችን በፊት ለእስልምና አምነት ተከታዮች እንኳን ለኢድ አላዳ አረፋ በዓል አደረሳችሁ ይያል መልካም ምኞታችን እየገለጽን ለመልካም አባቶች ሁሉ እንኳን አደረሳችሁ ይያል ምኞታችንን ገልጻለን ከለቱ ዜና በፊት አርስተ ዜናውን እናስቀድማለን ፋኖ የተጠናከረው ወታደራዊ እርምጃና ያገዛዙ ጭካኔ የኑሮ ድነቱና ያዋረዱት ህዝብ ፋኖና የማኖ ነጻነት የሮማዊ ዘር ጥቃት የንብረት ውርሱና ዲያስፖራ የቆጠራው ፖለቲካ ምራባውና ፑቲን የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ የአማራ ፋኖ ሸዋዝ በተለያዩ አቅጣጫዎች በአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ላይ በወሰደው ርምጃ ከፍተኛ ድል መቀዳጀቱን ገለጸ። የአማራ ፋኖ ሸዋዝ ይኩኑ አምላክ ክፍለ ጦር በመሃል ሜዳ ወጀጅ ሞላሌ መግቢያ መስኖ በተባሉ የተለያዩ አካባቢዎች ላይ ዛሬ ያካሄደ ባለው ከፍተኛ ተጋድሎ በአብይ አህመድ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ማድረሱን ገለጸ። የአማራ ፋኖ ሸዋዝ ህዝብ ግንኙነት ክፍል በላከው በዚሁ መረጃ የእዙ አጼ ይኩኑ አምላክ ክፍለ ጦር ዛሬ ሰኔ 9 ቀን 2016 ዓ.ም ተረት ከቀኑ 3 ሰዓት ጀምሮ አስራት ብርጌድ 5ኛ ሻለቃ በመስኖ ከፍተኛ ውጊያ ያደረገ ሲሆን በመሃል ሜዳ ከተማ አስራት ብርጌድ 3ኛ ሻለቃና የብሩኬ ደምሴ ብርጌድ 1ኛ ሻለቃ በአብይ አህመድ ስልጣን አስጠባቂ ጦር ላይ ከፍተኛ ኪሳራ በማድረስ ጠላትን ሙትና ቁስለኛ በማድረግ ከከተማው ማስወጣት መቻሉን ገልጿል። አንድ አምቡላንስና ሁለት አይሱዚ ቁስለኛና ሙቱን ሰብስቦ እግሪያው ጪኝ ብሏል ያለውን ስልጣን አስጠባቂ ጦር የአማራ ፋኖ ሸዋዝ ፋኖች ከከተማው በቅርብ ርቀት ወጣ ብለው ሂደቱን እየተከታተሉ መሆኑን ገልጿል። አስራት ብርጌድ 4ኛ ሻለቃ ብሩኬ ደምሴ 2ኛ ሻለቃ ወደ ግሼ እገባለሁ ብሎ ከመሃል ሜዳ የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ወጀጅና ያምሳ በተባለ ቦታ ላይ ትላንት ጀምሮ ጠላት እያረበደበደ በሌላ ግንባር የተጠናከረው ውጊያ የተካሄደ መሆኑንም ጠቅሷል። በዚህም ጥቃቱን መቋቋም ያቃተው የአብይ አህመድ ስልጣን አስጠባቂ ጦር ወደ ሆላ የሸሸ መሆኑን የጠቀሰው የመረጃ አርበኛው ባንተ ብርጌድ አይሻ ሰይድ ሻለቃ በአጣየ ዙሪያ አገዛዙን ሰራዊት እየተከታተለ መሆኑንም ጠቅሷል። ከሞላሌ ወደ መሃል ሜዳ መግቢያ በግ እርባታ በተባለ ቦታ አርበኛው ባንተ ብርጌድ 2ኛ ሻለቃ ጠላትን በከበባ አስገብቶ እያስጨነቀ አይቀቱ ቅጣት እየቀጣ እንደሚገኝ የአማራ ፋኖ ሸዋዝ የህዝብ ግንኙነት የላከው ይኸው መረጃ ይገልጻል። ይህ በእንዲህ እንዳለ ፋኖ በተቆጣጠራቸው የተለያዩ የሸዋ አካባቢዎች የሚገኙ የእስልምና እምነት ተከታዮችና የእስልምና እምነት ተከታይ ፋኖች የ1445ኛው የኢድ አልሃዳ አረፋ በዓልን ሃይማኖታዊ ስርዓታቸው በሚፈቅድ መንገድ በነጻነት ማክበራቸው ታውቋል። ፋኖ ጥበቃ በማድረግ በአካባቢው የሚገኙ የእስልምና እምነት ተከታዮች በዓሉን በሰላም እንዲያከብሩ ያደረገ ሲሆን የፋኖ አባላት የሆኑ የእስልምና እምነት ተከታዮችም በዓሉን በደመቀ ሁኔታ ሲያከብሩ የበዓል ኢድ ሶላት ሲሰግዱም የክርስትና እምነት ፋኖ ጓዶቻቸው ጥበቃ በማድረግ በዓሉን የአካባቢው ሁኔታ በሚፈቅደው መንገድ ማክበራቸውን ያገኘነው ተጨማሪ መረጃ ይገልጻል። አገዛዙ ከዚህ ቀደም በሰሜን ሸዋ አጣዬና ሸዋሮቢት አካባቢ በአማራ ብሔር ተወላጆች ላይ አነጣጥሮ በኦነግ ሸኔ ስም የከፈተውን ጥቃት ተከትሎ በሮመዳን ጾም ወቅት የተወሰደ ጥቃት መሆኑን ሽፋን በማድረግ ሙስሊሙን ከክርስቲያኑ ለማጋጨት የሞከረ ቢሆንም በሸዋ የሚንቀሳቀሱት ፋኖች መካከል መሐመድ ሚሆነኝ ሰባ ለሰባ ብርጌድ የሚገኙ የእስልምና እምነት ተከታይ ፋኖችና የሻለቃ መሪዎች ሳይቀር በይፋ ያገዛዙን ሴራ በማውገዝ የአማራ ህዝብ ጦርነት የተከፈተበት በአማራነቱ በመሆኑ ሙስሊም ክርስቲያን ሳይል ሳይከፋፈል በጋራ ቆሞ የጠላትን ሴራ ሊያከሽፍ እንደሚገባና እንደሚያከሽፍ ጥሪ ማድረጋቸው አይዘነጋም። ኑሮ የከበዳቸው በርካታ የመንግስት ሰራተኞች የመሳ ሰዓታቸውን በቤተ እምነቶች እንደሚያሳልፉም የቤት ኪራይ መክፈል የተሳናቸው በቢሮ ውስጥም ተደብቀው እንደሚያድሩም ተሰማ። በአሁን ወቅት በኢትዮጵያ ውስጥ ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖራቸው ከማይችል በተጨማሪም በርካታዎች የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞቻቸው ለወራትም ደሞዝ ሳይከፈላቸው መቆየታቸው እንደዚሁም አንዳንድ ክልሎች ከሚቀጥሉት ዓመታት በጀትም ተበድረው ደሞዝ እየከፈሉ መሆናቸው በስፋት
ቤትም ተሰውልት ተውሏል ከስድስት አመታት በፊትም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106ም አንቀጽ የፌደራል መንግስትም ሰራተኞችም አዋጅ በ160ም አንቀጾችም ተዋቅሮ በረቂቅ አዋጁ ላይ ውይይት እየተካሄደበት መሆኑም ታውቋል የፌደራል ሰራተኞች ረቂቅ አዋጅ መሻሻል በመርህ ረገድ የሚብረታታ ቢሆንም ለመንግስት መስሪያ ቤት ኃላፊዎችም የበዛ ስልጣን የሚሰጥም ለሰራተኞች ችግር ደግሞ መፍትሄ የማያመጣ ነው የሚሉ ተቾችም የሰራተኛውን ህይወትም የሚቀየር ስራ እንጂ አዋጅ ማውጣት ብቻ አገርን አይቀይርም የሚሉ ቅሬታዎችም ተበራክተዋል ረቂቅ አዋጁን በተመለከተ በአዲስ አበባ ከተማ አስተዳደር የፐብሊክም ሰርቪስም ሰው ሀብት ልማት ቢሮ የሰው ሀብትም ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በከተማው አስተዳደር ሰባ ያህል የመንግስትም ተቋማትም ክትትል እንደሚደረግባቸው ስልጣናም እየተሰጣቸው እንደሆነ ጠቅሰው ነገር ግን የሰራተኛው ህይወት እጅግ በሚያሳዝን ሁኔታ ላይ ይገኛልም ብለዋል በከተማው አስተዳደሩ የአንድ ከፍተኛ ባለሙያም ያልተጣራም ወርሃይ ደሞዝ 9056 ብር እንደሆነ ከዚህ ውስጥም ግብር ተከፍሎ የሚቀረው ገንዘብ ለቤት ኪራይ እንኳን እንደማይበቃም 2000 ብር እንኳን ቢጨመር በቂ የኑሮ ማሻሻል እንደማያመጣም የተመለከተም ሲሆን አንዳንድ ሰራተኞች ዛሬ ላይ መሳም የምንበላው ገንዘብ አጥሮናል ሲሉም ይነግሩኛልም ብለዋል ገንዘብ አልበቃ ያላቸው ሰራተኞችም በመሳ ሰዓትም ወደ ቤተ እምነቶች ሄደው እንደሚያሳልፉም ተናግረዋል በመስተዳደሩ የደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተሩ ሳምሶን ይልማም በበኩላቸው ሰራተኞች በአሁን ወቅትም ስለ አዋጁ በዝርዝር እንድናወራላቸው ወይም እንድናወያያቸው አይፈልጉም እኛም ለጽዳት ሰራተኞችም 1624 ብር ስንከፍል ሌሎች ተቋማትም እስከ 5000 ብር ይከፍላሉ የጽዳት ሰራተኛ ለመቅጠር ማስታወቂያ አውጥተን አንድ ሰው ብቻ ሊመዘገብ መጥቷልም ብለዋል ሐላፊው በመቀጠልም በደንብ ማስከበር ስራ የሚሰሩ ሰራተኞች መሄጃም እያጡ ቢሮ ምቹ ሁኔታ አለ በሚል ሳቤ ቢሮ ውስጥም ያድራሉም ሲሉም ተደምጠዋል የመንግስት ሰራተኞች መነሻና መድረሻ ደሞዝም ሊስተካከልም ይገባልም ሲሉም ተናግረዋል በህዝብ ተወካዮች ምክር ቤት የሰው ሀብትም ዳይሬክተር አቶ ካሳይ አረጋ ሰራተኞች ከደሞዝ ማነስ ጋር በተያያዘ በተደጋጋሚ ስለሚለቁም አመቱ ሙሉ በአዲስ ሰራተኞች ቅጥር ላይ ተጠምደናል በአሁን ወቅትም ባለሙያ የለም ችግሩ በደንብም ሊታይ ይገባልም ሲሉ ስጋታቸውን ገልጸዋል የኢድ አልሃዳ ወይም አረፋ በዓል ዛሬ የአማራ ፋኖ በተቆጣጠረባቸው በርካታ አካባቢዎች በሰላም ተከብሯል። አዲስ አበባን ጨምሮ በተለያዩ ሀገሪቱ አካባቢዎች በርከት ያሉ የእስልምና እምነት ተከታዮች በሰላት ስግደት ተክቢራና መሰል ሃይማኖታዊ ጸሎት ስነ ስርዓት የአረፋ በዓልን አክብረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሃይማኖትን ሽፋን በማድረግ ከዚህ ቀደም ግጭት ለማድረግ እንቅስቃሴዎች ሲያደርግና የአማራ ህዝብን በጠላትነት እርስ በርስ እንዲታይ ለማድረግ ሲሞክርባቸው በነበሩ ሞጣና ጎንደርን ጨምሮ በተለያዩ አማራ አካባቢዎች ፋኖ በብዛት በሚንቀሳቀስባቸው ቦታዎች ጭምር 1445ኛው ኢድ አልአዳ በዓል ዛሬ ሰኔ 9 ቀን 2016 ዓ.ም በደመቀ ሁኔታ ተከብሯል። በአማራ ህዝብ ላይ የተከፈተው ጦርነት እንደ አማራነት እንጂ በሃይማኖት ሳቢያ ለመሆኑ የክርስትናም ሆነ እስልምና እምነት ተከታዮች የጦርነቱ ሰለባና የገፈት ቅማሽ በመሆናቸው በዓሉ የተቀዛቀዘ እንደነበር የወትሮ አይነት ድምቀት ባይኖረውም ህዝቡ እርስ በርስ በመረዳዳት ያገዛዙን ሴራ በማክሸፍ የአራት ኪሎ ገዢዎች ተልኮ የያዙ ግለሰቦች በሃይማኖት ሽፋን ግጭት እንዳይፈጥሩ ከፍተኛ ጥንቃቄ በማድረግ አስቀድሞ በየአካባቢው ያሉ የፋኖ አደረጃጀቶች የፖለቲካ ክፍል ለህዝቡ ውስጥ ውስጡን ጥሪ ሲያደርጉና ሲያስጠነቅቁ እንደነበር ታውቋል። ይህ እንዲህ እንዳለ ፋኖ ከተቆጣጠራቸው አካባቢዎች ውጭም አዲስ አበባን ጨምሮ በተለያዩ ሀገሪቱ አካባቢዎች 1445ኛው የኢድ አልአድሃ ወይም አረፋ በዓል ተከብረዋል። በዓሉን ተከትሎ የሃይማኖት አባቶች የመረዳዳትና የማካፈል ተግባራት የሚፈጸምበት በዓል መሆኑን በማስታወስ በአዲስ አበባ ስታዲየምና ዙሪያ ገባውን በርከት ያሉ የእምነቱ ተከታዮች በመገኘት በሰላት ስግደት ተክቢራና መሰል ሃይማኖታዊ ስነ ስርዓቶች አክብረዋል። ከእስልምና ሃይማኖት በአደባባይ ከሚከበሩ በዓላት አንዱ የሆነው አረፋ አቅም ያላቸው በሳውዲ አረቢያ ሀጂ በማድረግ ሌሎች ደግሞ በያሉበት በመረዳዳት የሚያከብሩት መሆኑን ያስታወሱት የሃይማኖት አባቶች አገሪቱ በጦርነት እየታመሰች ባለችበት በአሁኑ ወቅትም ስርዓቱ ሃይማኖትን ሽፋን በማድረግ ህዝቡን እርስ በርስ ለማጋጨት የተለያዩ ሙከራዎች ማድረጉ ሮመዳን ጾም ፍቺ ዋዜማ አገዛዙ የእስልምና እምነት ተከታዮችን ከክርስትና ሃይማኖት ተከታዮች ለማጋጨት በባህር ዳር የፈጸመው በደህንነት መስሪያ ቤቱና በክልሉ ጸጥታ ኃይሎች የተቀነባበረ ግድያ በጊዜው ብዙዎችን ማስቆጣቱ አይዘነጋም።
1445ኛው የኢድ አልዳሃ ወይም አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በተለይ በመካ መዲና በድምቀትም ተከበረ። በዓሉን ለማክበር ወደ መካ ከተጓዙ ምዕመናኖች መካከል በትንሹ 19 ዮርዳኖሳውያንና ኢራናውያን የሐጂ ዑምራ ተጓዦች በከፍተኛ ሙቀትና መሰል ችግሮችም ሕይወታቸው ማጣታቸው ታውቋል። ኢትዮጵያን ጨምሮ ከ1.8 ሚሊዮን በላይ የሐጂ ተጓዦችን ያስተናገደችው ሳውዲ አረቢያ በአካባቢው ካለው ከፍተኛ ሙቀት መጨመርና መሰል ግሮች ጋር በተያዘም በትንሹ 19 ዮርዳኖሳውያንና ኢራናውያን ምዕመናን መሞታቸውን የሳውዲ ባለስልጣናትና የሐጂ ተጓዦቹ የመጡባት አገራትን በአወጡት መግለጫም ገልጸዋል። የዮርዳኖስ የውጭ ጉዳይ ሚኒስትር ባወጣው መግለጫ 14 ዜጎቻችን በከፍተኛ ሙቀት የተነሳም ሲሞቱ ሌሎች 17 ዜጎቻችን ለጊዜው የገቡበት አልታወቀም ብሏል። የኢራን የቀይ ጨረቃም በበኩሉ መንስኤውን ለጊዜው ሳይገልጽ 5 የሐጂ ተጓዥ ዜጎቹ ሕይወታቸውን መጥፋቱን አስታውቋል። በአሁኑ ወቅት ሳውዲ ያለው የሙቀት መጠን ወደ 40 ዲግሪ ሴልሺየስ ወይም 104 ዲግሪ ፋራናይት የተመዘገበ ሲሆን የሳውዲ መንግስት ባለስልጣናት የሐጂ ተጓዦችን ተገቢውን የጤና ጥንቃቄ እንዲያደርጉ ከመምከር በተጨማሪ እንደ ውሃና የመሳሰሉ መከላከያዎችን በማቅረብ የበኩላቸውን እገዛ እያደረጉ መሆኑን ታውቋል። ባለፈው አመት በተካሄደው የታላቁ የሐጂ ዑምራ ፕሮግራም በትንሹ 240 አብዛኞቹ ኢንዶኔዥያን በተለያዩ ምክንያት መሞታቸውን መረጃዎችም ይገልጻሉ። ባሉን ለምታከብሩ በአገር ቤትና በመላው ዓለም የምትገኙ ሙስሊም የህብር ራዲዮ ቤተሰቦቻችን እንኳን አደረሳችሁ ኢድ ሙባረክ ወይም ኢድ አልዳሃ ለማለትም እንወዳለን። በምዕራብ ጎጃም የፋኖን ጥቃት መቋቋም ያቃተው ያገዛዙ ስልጣን አስጠባቂ ጦር ሰላማዊ ሰዎችን በግፍ መረሸኑ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከፋኖ ጋር ገጥመው ሽንፈት በደረሰባቸው ቁጥር ሰላማዊ ሰዎች ላይ ያነጣጠረ ጥቃት ትላንትና 2 ሰኔ 8 ቀን 2016 ዓ.ም በምዕራብ ጎጃም ዞን ቢኮሎ ወይም ወተት አባይ ከተማ ያገዛዙ ሰራዊት አባላት ከፋኖ ጋር ገጥመው ሽንፈት ከደረሰባቸው በኋላ ፈርጥጠው ወደ ከተማዋ በመለስ ቤት ለቤት በመዞር ሰላማዊ ሰዎችን አደባባይ ላይ አውጥተው መረሸናቸው ታውቋል። በከፍተኛ የአማራ ህዝብ የዘር ጥላቻ የተመለመሉ እነዚህ አገዛዙ ስልጣን አስጠባቂ ወታደሮች ቤት ለቤት በመሄድ ያገኟቸውን 13 ሰላማዊ ሰዎችን አደባባይ ላይ በማውጣት በጅምላ የረሸኑ ሲሆን ይህን መሰሉ የጦር ወንጀል በክልሉ የተለያዩ አካባቢዎች እየተፈጸመ የሚመለከታቸው የመብት ተሟጋቾች ዝምታ መምረጣቸው ከዚህ ቀደም በወቀሳ ሲነሳ መቆየቱ አይዘነጋም። የአገዛዙ ወታደሮች በተመሳሳይ በምዕራዊና የተለያዩ ደቡብ ጎንደር አካባቢዎች ከዚህ ቀደም ሰላማዊ ሰዎችን ቤት ለቤት በመዞር ጭምር ወደ አደባባይ በማውጣት የረሸኑ ሲሆን የአገዛዙን ይህን መሰሉን የዘር ጭፍጨፋ መሰረት ማድረግ ካድሬዎች ህዝቡን አታስጨርሱ ብሏቸው ፋኖ ትጥቁን ይፍታ በሚል አልፎ አልፎ በአንዳንድ ቦታዎች ላይ ያደረጉት ቅስቀሳ ከዚህ ቀደም የከሸፈ ሲሆን በድርጊቱ የተሳተፉ ባንዳዎች ባልታወቁ ኃይሎች አልፎ አልፎ እርምጃ ሲወሰድባቸው መቆየቱ አይዘነጋም። በሌላ በኩል አገዛዙ ከፍተኛ አበልና ደሞዝ በመክፈል አማራን እርስ በርስ አዋጋለሁ በሚል ያሰማራቸው ባንዳ ሚሊሻዎችና የአድማ ብተና አባላት መካከል አንዳንዶቹ ወደ ትውልድ ቀያቸው ሲመለሱ ማህበረሰቡ ከጠላት ጋር ያበሩ ባንዶች በሚል እያገለላቸው ሲሆን ይህንኑ ተከትሎ በአካባቢ ሽማግሌዎች ይቅርታ በመጠየቅ አንዳንዶቹ ከአገዛዙ ራሳቸውን መነጠላቸውን ህዝባቸውን ለመካስ መዘጋጀታቸውን መግለጽ መጀመራቸው ታውቋል። ፋኖ ያቀረበውን ጥሪ በመከተል ዛሬም በህዝባችን ላይ የተከፈተውን ጦርነት አንደግፍም ያሉ የሚሊሻና አድማ ብተና አባላት በተለያዩ ግንባሮች እንዳገዛዙ ስልጣን አስጠባቂ ወታደሮች ሁሉ ለፋኖ እጃቸውን እየሰጡ የተሃድሶ ስልጠና የወሰዱትም ከትግሉ ጎን እየተሰለፉ መሆኑ ታውቋል። በደቡብና ሰሜን ጎንደር የተለያዩ አካባቢዎች ዛሬም አገዛዙ ትንኮሳ ለማድረግ ሞክሮ በፋኖ የደፈጣ ጥቃት የተሰነዘረበት ሲሆን ከቦታ ቦታ እንደ ልብ መንቀሳቀስ ያልቻለው የጠላት ኃይል ህዝቡን የጥቃት ኢላማ በማድረግ ፍላጎታቸውን ለማሳካት እንደማይችሉ በተደጋጋሚ ሲጠቀስ ቆይተዋል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሽፋንነት ያወጀው አስቸኳይ ጊዜ አዋጅ ከተጠናቀቀም በኋላ ዛሬም ከባድ መሳሪያዎች በተለያዩ አቅጣጫዎች ወደ አማራ ክልል በማስገባት በመድፍ የታገዘ ጥቃት ጭምር በፋኖ ይዞታዎች ላይ እናደርጋለን በሚል ሰፊ እንቅስቃሴ ያደረጉ ሲሆን በደጋ ዳሞትና በአሶ ሊበን በጠላት ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ያደረሱ ፋኖችን እናጠቃለን በሚል መድፍ ጭምር ወደ አካባቢው ከትላንት ምሽት ጀምሮ እያንቀሳቀሱ መሆኑ ታውቋል። አገዛዙ እስከ ግንቦት 30 ድረስ በሚል በህዝቡ ላይ ያወጀውን ጦርነት አራተኛ ልዩ ወታደራዊ ዘመቻ ያለው መክሸፉን ምክንያት ማድረግ እስከ ሰኔ 15 የፋኖ መሪዎች ላይ ያነጣጠረ ጥቃት እንዲፈጸም ትዕዛዝ ያስተላለፈ ቢሆንም በተለይ
በተለይም የፋኖ መሪዎች ስልክን ጨምሮ የመገናኛ ቁሳቁሶችን በመጠቀም ሂደት ውስጥ ከፍተኛ ጥንቃቄ እንዲያደርጉ በየትኛውም ደረጃ ካገዛዙ ጋር የተሰለፉ ባንዳዎች ላይ ጠበቅ ያለ እርምጃ እንዲወስዱ ጥሪ ቀርቦ የነበረ ሲሆን ይህን ተከትሎ አገዛዙ ያሰበውን ማሳካት ባይችልም ፋኖን ከህዝብ ነጥላለሁ በሚል ዛሬም ሰላማዊ ሰዎችን የጥቃት ኢላማ ያደረገ ሲሆን እየተፈጸመ ያለውን የዘር ጭፍጨፋና የጦር ወንጀል ትኩረት ሰጥቶ በመከታተል ማጋለጥ እንደሚገባም ተደጋግሞ ሲጠቀስ ቆይቷል። ሰሞኑን በጎጃም የተለያዩ ግንባሮች ላይ አገዛዙ የደረሰበትን ወታደራዊ ሽንፈት በተከታታይ ስንዘግብ መቆየታችን አይዘነጋም። በኦሮሚያ ክልል የአማራ ብሔር ተወላጆች ላይ አነጣጥሮ የሚፈጸመው ጥቃት ዛሬም አልቆመም። በምዕራብ ሸዋ አምቦ ዙሪያ የአማራ ብሔር ተወላጆች ላይ አነጣጠረ ጭፍጨፋ እየተፈጸመና መኖሪያ ቤታቸውም ተለይቶ የተቃጠለ መሆኑን የሚጠቅሱ መረጃዎች ደርሰውናል። በአማራ ህዝብ ላይ በኦሮሚያ ክልል የሚደረገው የጥላቻ ቅስቀሳ መጠናከርን ቀጥሎ በአማራ ብሔር ተወላጆች ላይ እና አብይ አህመድ በኦሮሚያ ክልል በተጠናከረ መንገድ የሚያካሄዱትን ቅስቀሳ መሰረት ማድረግ ያደራጁት ታጣቂ ኃይል በምዕራብ ሸዋ ዞን አምቦ ዙሪያ ኖኖ ረዳ ድሬ ጎዶ ቀበሌ ወራቢሳ አካባቢ የአማራ ብሔር ተወላጆች ላይ አነጣጠረ ጭፍጨፋ ተፈጽሟል። ቤቶቻቸው ቤንዚል እየተርከፈከፈ በእሳት መንደዳቸውን ጥቃቱን መሰረት ያደረሱ መረጃዎች ደርሰውናል። አብይ አህመድ ከነቀምት በፊት ወልቂጤ ላይ ጭምር በመሄድ እርዱን ሲል የዘር ጥላቻ ቅስቀሳ ያደረገ ሲሆን ከወልቂጤ 42 ኪሎ ሜትር ላይ በሚትገኘው የኦሮሚያ ክልል ምዕራብ ሸዋ አምቦ ዙሪያ ኖኖ ረዳ ድሬ ጎዶ ቀበሌ አቦ ሰፈር ወራቢሳ ቁንዳላ በተባሉ ንዑስ ቀበሌዎች በዋናነት የአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ እየተፈጸመ ሲሆን ለጊዜው ቁጥራቸው ያልታወቁ ንጹሃን ሲገደሉ በርከት ያሉ መኖሪያ ቤቶች መቃጠላቸውም ታውቋል። ድርጊቱ በታጣቂ ሽፋን ያደራጁት ኃይል የፈጸመው ሲሆን የአካባቢው ባለስልጣናት አስቀድሞ የአማራ ብሔር ተወላጆችን ምንወስደውን እርምጃ እናሳያችኋለን ፋኖች ናቸው የሚል ክስ በማነታቸው ሳቢያ ማስፈራራታቸውን ተከትሎ ጉዳዩን መለከታቸዋል የተባሉ ተወካዮች ለክልሉ ባለስልጣናትና ለአገዛዙ ስልጣን አስጠባቂ ጦር መከላከያ የተባለው ጭምር ያሳወቁ ቢሆንም የሰጉት ጥቃት ግን ዛሬ ጭምር ሲፈጸም እንደነበር ታውቋል። ይበንድ እንዳለ የአማራ ማህበር በአሜሪካ ከሁለት ቀናት በፊት ሰኔ 7 ቀን 2016 ዓ.ም በአቤ ዶንጎር ወረዳ መንደር 20 እና መንደር 21 ቀበሌዎች ሆሮ ጉድሮ ወለጋ ዞን ኦሮሚያ ክልል የአብይ አህመድ አገዛዝ ስልጣን አስጠባቂ ጦርና የክልሉ ልዩ ኃይሎች ግንባር በመፍጠር በአማራ ብሔር ተወላጆች ላይ ያነጣጠረ ከባድ ወታደራዊ ጥቃት መክፈታቸውን መረጃዎቹን ጠቅሶ ይፋ ማድረጉ አይዘነጋም። በአማራ ህዝብ ላይ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል የአብይ አህመድ አገዛዝ በእብሪት የከፈተውን ጦርነት ተከትሎ የአማራ ህዝብ ራሱን ለመከላከል በፋኖ ልጆቹ እየወሰደ ያለውን ተጋድሎ ምክንያት ማድረግ አማራ ስልጣናችን ሊነጥቅ ነው ከሚል ጀምሮ ግልጽ የጸር ጥላቻ ቅስቀሳ አብይ አህመድ በነቀምት ስታዲየም ሽመልስ አብዲሳ አዲስ አበባ ላይ ኢሊሌ ሆቴል ማድረጋቸውን ምክንያት ማድረግ በህዝቡ ላይ የተከፈተውን ጦርነት በማውገዝ ከዚህ ቀደም ዝምታ የመረጡ ወገኖች ጭምር ይህ ድርጊት ከአማራ አልፎ ለአገሪቱ ዜጎች የጋራ ህልውና የሚያሰጋ በመሆኑ ሁሉም ሊያውግዘው እንደሚገባ ጥሪ ሲቀርብ ቆይተዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ኢትዮጵያዊ ነን፣ አማራ ከኢትዮጵያዊነት ውጪ በብሔር ሊደራጅ አይገባም ሲሉ የነበሩ ወገኖች ጭምር ጦርነቱን በግልጽ በመደገፍና ከአብይ አገዛዝ ጎን እንደ ተላላኪ ባንዳዎቹ የቆሙ ሲሆን አንዳንዶችም ዝምታ መምረጣቸው ዛሬም ድረስ በወቀሳ ይነሳል። የኦሮሚያ ክልል ባለስልጣናትና አገዛዙ ስልጣን አስጠባቂ ጦር ግንባር በመፍጠር የአማራ ብሔር ተወላጅ የሆኑ ወለጋና አካባቢ የሚገኙ ላይ ፋኖች በሚል ፍረጃ ትጥቅ በማስፈታት በኦነግ ሸኔ ስም ያደራጁት ኃይል በተደጋጋሚ ጥቃት እንዲፈጽም ሲያደርጉ፣ ሌላ ጊዜም በቀጥታ ራሳቸው ጥቃት መፈጸማቸው በተደጋጋሚ ሲገለጽ ቆይተዋል። ከውጭ ሀገር በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ አላቀረበም ሰው ወይም ሊታወቅም ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስትም እንዲወረስ የሚያስችል ድንጋጌ የያዘም ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት መቅረቡም ተገለጸ። ሪፖርተር ጋዜጣም እንደዘገበው ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ለህዝብ ተወካዮች ምክር ቤትም ቀርቦ የመጀመሪያው ንባብ ተካሂዷልም ብሏል። የረቂቁ ስያሜም የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያትም ወንጀል የሚለው ቃል ከገባም ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊም ሳይሆን ሲቀርናም በወንጀል ኃላፊነትም የማይረጋገጡ ንብረቶችም በሚኖሩበት ወቅትም ንብረቶቹን ለማስመለስም አያስችልም ተብሎ በመታመኑ እንደሆነም ረቂቅ አዋጁ ለማብራራትም ያቀረበው አባሪ ሰነድም አስረድቷል። በረቂቅ ሰነዱ መሰረትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስም ይችላል ተብሏል። እነሱም ምንጩም ያልታወቀ
ንብረት መውረስም በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ መሆናቸውም ተገልጿል። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩም ያልታወቀ ንብረትም አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮው ደረጃ አሁን ባለበት ወይም አስቀድሞ በነበረበትም ስራ ወይም በሌላ መንገድ ከሚገኘው ወይም ሲያገኘው ከነበረው ህጋዊ ገቢና የማይመጣጠን ሲሆን የንብረቱ ወይም የኑሮው ደረጃው ምንጩ በተመለከተ ምክንያታዊ የሆነ ወንጀል ጥርጣሬ ሲኖረው ነው ተብሏል። ይሁን የተመኑሩ ሲታወቅ ወይም አቃቢ ህግ ምክንያታዊ ጥርጣሬ አለኝ ሲል የፍትሐብሔር ክስ መመስረት የሚችልበትም ሲሆን ክሱ የቀረበበት ሰውም ንብረቱ ወይም የኑሮው ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤትም አስረድቶ ማረጋገጥ እንደሚኖርበትም በረቂቅ አዋጁ ላይ ቀርቧል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤትም የማስረዳት ወይም የማረጋገጥ ሸክሙ የተጣለው በአቃቢ ህግ ላይ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ህጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌም ያመለክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረው ግለሰብ ንብረቱ ያፈራው ከውጪ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፈም ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብም የሚገባው ሲሆን ከዚህ ውጪ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠር የሚወረስ ይሆናል ይላል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክሱ የሚቀርብበት ጊዜን አስመልክቶ አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመታት ተመልሶ ተፈጻሚ እንደሚሆን በረቂቅ አዋጁ ላይ ተጠቅሷል። አዋጁ ወደ ኋላ 10 ዓመታትም ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረትም የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለ ምንም የገንዘብ መጠን ተፈጻሚ እንደሚያደርግም የረቂቅ አዋጁ ድንጋጌ ያመለክታል። በጥፋተኝነት ላይ ያልተመሰረተ መውረስን በተመለከተ በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ሲሆን በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረትም ጥቅም አግኝቷል ተብሎ የተጠረጠረው ማንኛውም ሰው አቃቢ ህግ የንብረት መውረስም ማመልከቻ ለፍርድ ቤትም ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስን በተመለከተ በወንጀል ድርጊት የተጠረጠረ ወይም የተከሰሰ ግለሰብ ሲሞትም ሲያመልጥም ሲጠፋም ወይም ወንጀል ሲፈጽም ሳይታወቅ ሲቀር እንደሆነም በረቂቅ አዋጁ ላይ ቀርቧል። በኦሮሚያ ክልል ጉጂ ዞኖች እየተፈጸመ ያለ ከባድ የሰብአዊ መብት ጥሰት ትኩረት አለማግኘቱን የመብቶችና ዴሞክራሲ እድገት ማዕከል አስታወቀ። በኦሮሚያ ክልል ጉጂ ዞኖች ባለፉት ጥቂት ዓመታት ውስጥ በርከት ያሉ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን የመብቶችና ዴሞክራሲ እድገት ማዕከል ዛሬ አዲስ አበባ ውስጥ በሰጠው ማብራሪያ ገለጸ። የሰብአዊ ተቋሙ በጉጂ ዞኖች ላይ አተኩሮ ባደረገው የሰብአዊ መብት ጥናት ዛሬ አዲስ አበባ ውስጥ ይፋ ሲያደርግ በጉጂ ዞኖች በታጣቂዎችና በመንግስት ጸጥታ ኃይሎች መካከል ለዓመታት በዘለቀው በርከት ያሉ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን የቀጠለ ሲሆን እስካሁን ተገቢውን ትኩረት አላገኙም ብለዋል። ማዕከሉ የሰብአዊ መብቶች ጥሰቶችን አስመልክቶ የሰላም የፍትህና የተጠያቂነት ጥሪ ያቀረበ ሲሆን የመብቶችና ዲሞክራሲ ማዕከል ባለፈው አንድ ዓመት ከመንፈቅ ከተለያዩ የጉጂ ዞንና የምዕራብ ጉጂ ዞኖች ነዋሪዎች ጋር የምክክር መድረክ በማመቻቸት በትጥቅ አዘል ግጭቶች ሳቢያ ንጹሐን ላይ የሚደርሱ ተጽዕኖዎችን ለመረዳት በሰብአዊ መብቶች ክትትል ዶክመንቴሽንና አዘጋገብ ላይ ሰዎችን አሰልጥኖ በማሰማራት ማስረጃዎችን ሲያሰባስብ መቆየቱን ገልጸዋል። የመብቶችና ዲሞክራሲያዊ እድገት ማዕከል በዚህ ሂደት በተለያዩ የጥናት ዘዴዎች ያሰባሰባቸውን ማስረጃዎች መሰረት አድርጎ 36 የማሳያ ታሪኮችን ሰንዶ ዛሬ ለመገናኛ ብዙሃንና ባለድርሻ አካላት ጠርቶ ባዘጋጀው የፓናል ውይይት ላይ ይፋ ማድረጉን ጠቅሶ ዲደብሊው ዘግበዋል። የተሰበሰቡት ማስረጃዎች በአገዛዙ የጸጥታ ኃይልና በኦሮሞ ነጻነት ሰራዊት አባላት የሰብአዊ መብቶች ጥሰቶች በስፋት ሲፈጸሙ እንደነበር በዚህ ወቅት ተገልጿል። የቀድሞ የዞን 9 አባል በመሆኑ ሰብአዊ መብት ጥሰት የተፈጸመበትና ታስሮ የተንገላታው የወቅቱ የመብቶችና ዴሞክራሲ እድገት ማዕከል ዋና ዳይሬክተር አቶ በፍቃዱ ኃይሉ ሪፖርቱን በማስመልከት በሰጠው መግለጫ በጉጂ ዞኖች የተፈጸሙ ሰብአዊ መብት ጥሰቶችን መሰነድ ያስፈለገው በአካባቢው ይፈጸማል ያሉት ከበድ ያሉ የሰብአዊ መብት ጥሰቶች የነዋሪዎች ሰቆቃ ለብዙሃኑ እንዲደርስ ታስቦ መሆኑን ጠቅሰዋል። የሪፖርቱ ዓላማ ነውጥ አዘል ግጭቶች በተለይም በሁለቱ የጉጂ ዞኖች በንጹሐን ሕይወት ላይ እየተፈጸመ ያለውን ለመስማት አስቸጋሪ የሆነውን ተጽዕኖ እንደ ማሳያ በማቅረብ በሌሎች የኢትዮጵያ አካባቢዎች ያሉ ነውጦች በሙሉ ተኩስ አቁም እንዲቋጭ፣ በፖለቲካ ድርድር እንዲፈቱና ዜጎች ሰላማዊ ሕይወትን ማግኘት እንዲችሉ ለማድረግ ታስቦ መሆኑን ጠቅሰዋል። የመብት ተሟጋች ድርጅቱ ካርድ
የሚያገዛ ህዝብ አማራ ህዝብ ላይ አነጣጥሮ የከፈተውን ጦርነት በተመለከተ በሌሎች አካባቢዎች የሚካሄዱ ነውጥ አዘል ግጭቶች በሚል ያካተተ ሲሆን በተደጋጋሚ በአገር ቤት የሚገኙ የሰብአዊ መብት ተቋማትና የመብት ክትትል የሚያደርጉ ተቋማት በህዝቡ ላይ የተከፈተውን ጦርነት በስሙ ካለመጥራት በተጨማሪ እየደረሰ ያለውንም ጉዳት በተመለከተ አይተው እንዳላይ ይሆናል የሚሉ ወቀሳዎች ሲሰሙ እንደነበር አይዘነጋም። ጦርነት ይቁም የሚሉ ወገኖች አስቀድሞ ጦርነቱን በህዝብ ላይ ያወጀው አገዛዝ ሰራዊቱን ከክልሉ እንዲያስወጣ በድፍረት ሊጠይቁ ይገባል የሚል ወቀሳ ዛሬም ድረስ ይነሳል። ኦሮሚያ ክልል የታጠቀ ኃይል እንዲንቀሳቀስ ምክንያት የሆነው አብይ አህመድ ወደ ስልጣን ከወጣ በኋላ በኤርትራ የነበረውን የኦነግ ጦር እንደታጠቀ ወደ ሀገር ውስጥ እንዲገባ ያደረገ ሲሆን ይህንን ጦር የሆነ ኃይልን ለመምታት አዘጋጅቶታል፣ እኛ መቆጣጠር እንችል ነበር በማለት የቀድሞ የክልሉ የጸጥታና ደህንነት ኃላፊ ብርጋዴር ጄኔራል ከማል ገልቹ በጊዜው መናገራቸው አይዘነጋም። የነውጣ ዘን ግጭቶቹ ተጠቂ የሆኑት የጉጂ ዞኖች ነዋሪዎች ሰላም ይሻሉ፣ ፍትህ ይሻሉ፣ ከደረሰባቸው አካላዊና ስነ ልቦናዊ ጉዳት ማገገም ይፈልጋሉ። የወደመባቸው ንብረት እንዲተካ፣ የተስተጓጎለው ህይወታቸው እንዲቀጥልና እንደ ዜግነታቸው መልሰው እንዲቋቋሙ ይሻሉ፣ ይገባቸዋል። ስለሆነም ካርድ በዛሬው ዕለት ለጉጂ ነዋሪዎች ድምፅ ለመሆን ይፈልጋል። የአማራ ህዝብን በከፍተኛ ደረጃ ቁጥሩን ማሳነስ በሚል ቀጣዩን የህዝብ ቆጠራ በተመለከተ በኦሮሚያ ክልል ከፍተኛ ካድሬዎች ውይይት እየተደረገ ነው። የኢትዮጵያ ህዝብ ቀጣዩ የህዝብ ቆጠራ መቼ እንደሆነ የተገለጸለት ባይኖርም በከፍተኛ ደረጃ ጉዳዩ እየተወያዩበት መሆኑና አስቀድሞ ብይን የተሰጠባቸው አጀንዳዎች ጭምር እንዳሉ ከክልሉ የሚወጡ መረጃዎች ይገልጻሉ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የህዝብ ቆጠራ አደርጋለሁ በሚል ውስጡን እያሰራጨ ባለው መረጃ በተለይም በኦሮሚያ ክልል ከፍተኛ ካድሬዎች ቀጣዩ የህዝብ ቆጠራን መሰረት ማድረግ የአማራ ህዝብ ቁጥር በከፍተኛ ደረጃ የሚቀንስበት፣ ከአማራ ጋር አብረው ተዋልደው የሚኖሩትን በመነጣጠል የራሳችሁ ክልል ይሰጣችኋል፣ የህዝብ ቁጥራችሁ በከፍተኛ ደረጃ እንዲጨምር እናደርጋለን በሚል በክልሉ በሚካሄዱ ቆጠራዎች ውስጥ የኔ የሚሏቸውን ሰዎች በማሰማራት አስቀድሞ ሊሰሩት ያሰቡትን በከፍተኛ ካድሬዎች ደረጃ ውይይት መጀመራቸውን፣ ይህኑ መሰረት ማድረግ መካከለኛ የሚባሉት የኦሮሞ ብልጽግና ፓርቲ ካድሬዎችም ጉዳዩን በተመለከተ በቅርቡ ገለጻ ይደረግላቸዋል መባሉን ጠቅሰዋል። የቀረው የኢትዮጵያ ህዝብ የህዝብ ቆጠራ መቼ እንደሚካሄድ የተገለጸለት ነገር ባይኖርም አስቀድሞ የተደረገ ባለው ውይይት በእነሱ የፖለቲካ ውሳኔ የኦሮሞ ብሔረሰብ ከዚህ ቀደም በተለምዶ ሲገለጽ የነበረውን በኢትዮጵያ በህዝብ ብዛት አንደኛ ነው የሚባለውን የሚያረጋግጥና ለጠላቶቻችን ግምታቸውን አርቆ የሚያስቀምጥ ቁጥር መካሄድ አለበት። ከዚህ ቀደም በክልሉ የተደረጉ ቆጠራዎችን መሰረት ማድረግ የተለያዩ ብሔሮች ቁጥር የተካተተበትን በከፍተኛ ደረጃ እንዲቀንስ በማድረግ ኦሮሞ ክልል የሚኖር ኦሮሞ ነው፣ ከዚህ ውጭ የሚሰጡ አስተያየቶች ሁሉ ተቀባይነት የላቸውም፣ እንደ ኦሮሞ አድርገው እንዲመዘግቡና እንዲቆጥሩ ይደረጋል፣ በዚህም እቅዳችን ይሳካል በማለት የሌሎች ማንነቶችን በኦሮሚያ ክልል ሙሉ ለሙሉ ለመጨፍለቅ ያላቸውን ፍላጎት ከወዲሁ ያሳያል ተብለዋል። አብይ አህመድ ወደ ስልጣን ከወጣ ወዲህ በተለይም የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የክልሉ ፕሬዝዳንት ከተሾመ ጀምሮ የክልሉ ፕሬዝዳንት ሆኖ ከተሾመ በኋላ ከተለያዩ የደቡብ አካባቢዎች ጋር ሲዳማን ጨምሮ በድንበር የሚጋጩባቸው አካባቢዎች የኦሮሞ ቁጥር ከፍተኛ እንዲሆንና ይህኑ መሰረት ያደረገ የውስጥ ውይይት በማድረግ ጉዳዩ በፍጥነት በፌዴሬሽን ምክር ቤት አማካኝነት ውሳኔ እንዲያገኝ፣ ከቆጠራው በፊት በበላይነት የተቆጣጠሩት ፌዴሬሽን ምክር ቤት በተለይም በአማራ ክልል የተለያዩ ማንነቶችን መሰረት ማድረግ አዲስ የአቆጣጠር ኮድ ተግባራዊ እንዲያደርግ የሚያስችል ውይይት መጀመራቸው ታውቋል። ቁጥራውን በዋናነት አገዛዙ በተለያዩ ማህበራት ያደራጃቸው ወጣቶች ከአነስተኛ ቡድን ተቆጣጣሪ እስከ ከፍተኛ አመራሮች እጅግ ታማኝ የሆኑ ለስርዓቱ ታማኝ የሆኑና አስቀድመው ምልመላቸው የተጠናና የተጣራ ሊሆን እንደሚገባ የሚቀርቡ ዳታዎችም በከፍተኛ ደረጃ ውሳኔ ላይ ከመደረሱ በፊት የጋራ መስማማት እንዲኖርና እነሱ አስቀድመው ማጽደቅ እንዳለባቸው ጭምር እስከ መነጋገር መድረሳቸው ታውቋል። አቶ ሽመልስ አብዲሳ ከዚህ ቀደም በአማራ ህዝብ ላይ ጦርነት ከመከፈቱ በፊት በአማራ ውስጥ ያሉ የተለያዩ ማንነቶችን የግጭት መነሻ ለማድረግ አስቀድሞ ህወሓት ሲያደርጋቸው የነበሩ እንቅስቃሴዎችን አጠናክረው የቀጠሉ ሲሆን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ተመሳሳይ እርምጃ በመውሰድ አገውን ከአማራ እንገነጥላለን፣ ወሎን ወደ ኦሮሚያ ክልል በፍጥነት እናካልላለን፣ ጎጃምና ጎንደር በከፊል ወደ ኦሮሚያ፣ ጎንደር በከፊል ወደ ትግራይ፣ ወልቃይትና ራያን ጨምሮ በጎጃም በጎንደርና በወሎ በሸዋ የተለያዩ ማንነቶችን መሰረት በማድረግ ክፍፍል ለመፍጠር ጭምር በዚሁ የህዝብ ቆጠራ እናደርጋለን በሚለው እቅዳቸው ላይ ዋና አጀንዳ ተደርጎ ውይይት እንደተደረገበት ለክልሉ የቀረቡ እነዚሁ ምንጮች ገልጸዋል።
የሩሲያና የዩክሬን ጦርነትን ለማስቆም ባለመሰብሰባ ላይ ተሳታፊ የሆኑት ምዕራባውያን አገራትም የሩሲያው ፕሬዝዳንት ቭላድሚር ፑቲን ጦርነቱን ለማስቆም ያስቀመጡትን ቅድመ ሁኔታ ውድቅ አደረጉት። የጣሊያኗም ጠቅላይ ሚኒስትር ጆርጂያ ማይሎኒ የፕሬዝዳንት ፑቲን ቅድመ ሁኔታ ፕሮፓጋንዳም ሲሉት ቅድመ ሁኔታው ዩክሬን ከዩክሬን ግዛት ለቃ መውጣት አለባት የሚል ነው ብለውታል። የጀርመኑ ቻንስለር ኦላፍም ሶሎስ በበኩላቸው የፕሬዝዳንት ፑቲን ቅድመ ሁኔታ አምባገነናዊ የሰላም ጥሪ ነው ሲሉ አጣጥለውታል። የእንግሊዙ ጠቅላይ ሚኒስትር ራሺ ሳኑክ በበኩላቸው ከቅድመ ሁኔታው ፕሬዝዳንት ፑቲን ጦርነቱን የማስቆም ፍላጎት እንደሌላቸው መረዳትም ያስችላልም ሲሉ ተቃውሟቸውን ገልጸዋል። ጦርነቱን ለማስቆም አልሞም ለሁለት ቀናት በስዊዘርላንድ እየተካሄደ የሚገኘው ስብሰባም ሲጠናቀቅም አገራቱ በሚያወጡት የውሳኔ ሐሳብ ላይ የዩክሬን ሉዓላዊነትና የግዛት አንድነትን እንዲከበር ይጠይቃሉ። እንደዚሁም ዩክሬንን በኒኩለር ጦር መሳሪያ ማሸበር ተቀባይነት የማይኖረው ተግባር ነው በሚል ይስማማሉም ተብሎ ይጠበቃል። የሩሲያው ፕሬዝዳንት ፑቲን ዩክሬን መንግስት በከፊል ከሩሲያ ከተያዙት አራቱ ክልሎችም ከዶኔስክም ሎሃንስክም ሃርሼንና ዛፕራቪያም ለቆ መውጣት አለበት፣ የሰላም ስምምነቱ ከመጀመሩ በፊትም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእንግሊዝኛው ምህጻረ ቃል ኔቶ አባል የመሆን ፍላጎቷን መተው አለባት ሲሉም ቅድመ ሁኔታ አስቀምጠዋል። ፕሬዝዳንት ፑቲን በዚሁ መግለጫቸው ዩክሬን በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን በእኛም በኩል ወዲያውኑ ቶክስም እንዲያቆም እናም ድርድር እንዲጀመር ትዕዛዝ እናስተላልፋለን ብለዋል። ሩሲያ ባልተጋበዘችበትም ቻይናም ለመገኘት ፈቃደኛ ባልሆነችበት የስዊዘርላንዱ ስብሰባ ከ90 በላይ አገራትም ተሳታፊ ሲሆኑ በፕሬዝዳንት ፑቲን የቶክስ አቆም ቅድመ ሁኔታ ላይ አስተያየትም የሰጡትም የጣሊያኑ ጠቅላይ ሚኒስትር ሜሎኒ ዩክሬን ከራሷ ግዛት እንድትወጣ መጠየቁም ጦርነቱን ለማስቆም የሚደረግ የድርድር አማራጭ ሆኖ አይታየኝም ሲሉም የፑቲንን አስተያየት ወይም ቅድመ ሁኔታን ኮንነውታል። በዚሁ ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን ምክትላቸውን ካሜላ ሃሪስን የላኩ ሲሆን የፈረንሳዩ ፕሬዝዳንት ኢማኑኤል ማርኮን እንደዚሁም የአውሮፓ ኮሚሽን ፕሬዝዳንት ኤርሶላ ቮን ደር የታደሙም ሲሆን የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ አገራቸው ለዲፕሎማሲ እድል መስጠት መፈለጓን እንደዚሁም በጋራ ጥረትም ጦርነቱን ማስቆም እንደሚቻል እምነት እንዳላቸው ለተሰብሳቢዎቹም ተናግረዋል። ዛሬ የሚከበለው የኢድ አልሃዳ በዓልን ምክንያት በማድረግ ቢቢሲ በተለያዩ ሃይማኖቶች የእንስሳት መስዋዕትነትን ጉዳይ በመተንተን ዘግቧል። ነቢዩ ኢብራሂም በአላህ ትእዛዝ ልጃቸው እስማኤልን መስዋዕት ለማድረግ ተዘጋጅተው የነበሩበትን ሃይማኖታዊ ታሪክ በማጣቀስ ነቢዩ ኢብራሂም ልጃቸውን ለመስዋዕት ሲያዘጋጁ አላህ አስቆሟቸው በልጃቸው ፈንታ በግ ለመስዋዕትነት እንዳቀረቡ የሚታመንበትን የዛሬው የኢድ አልሃዳ በዓል ምክንያት በማድረግ በክርስትና በሂንዱና በአይሁድ እምነቶች እንስሳት መስዋዕት ማድረግ የተመለከተ ተሰፋ ያለ ዘገባ አቅርበዋል። በእስልምና ሃይማኖት ተከታዮች ዘንድ የእርድ በዓል ተብሎ የሚታወቀው የኢድ አልሃዳ በዓል ነቢዩ ኢብራሂም ወንድ ልጃቸውን መስዋዕት ለማድረግ ፈቃደኛ መሆናቸውን ለማሰብ የሚከበር ሲሆን ነቢዩ ኢብራሂም በአላህ ትእዛዝ ልጃቸው እስማኤል መስዋዕት ለማድረግ ተዘጋጅተው ነበር። ይህኑ ያስታወሰው የቢቢሲ ዘገባ በመላው ዓለም የሚገኘው ህዝበ ሙስሊሙ የተለያዩ እንስሳትን መስዋዕት እያደረገ በዓሉን እንደሚያከብር አስታውሷል። እንስሳትን መስዋዕት በማድረግ ዙሪያ በሌሎች ሃይማኖቶች እንዴት ይታያል በሚል በክርስትና በሂንዱና በአይሁድ እምነቶች እንስሳት መስዋዕት ማድረግን በተመለከተ በዘገባው ጠቅሷል። በአይሁድ እንስሳትን መስዋዕት ከማድረግ ጋር በተያያዘ የአይሁድና የክርስትና ሃይማኖት ከእስልምና ታሪክ ጋር ተመሳሳይነት እንዳላቸው የጠቀሰው ዘገባ የአይሁድ ሃይማኖት መሪ የሆኑት ጌሪ ሶመርስ በአይሁድ የእምነት ጽሑፎች ውስጥ በተለያዩ ጊዜያትና ቦታዎች የተለያዩ እንስሳት መስዋዕትነቶች ተጠቅሰው እንደሚገኙ ገልጸዋል። ይሁን እንጂ አሁን ላይ መስዋዕትነት ይፈጸምባቸው የነበሩ ስፍራዎች ባለመኖራቸው የእምነቱ ተከታዮች መሰል ተግባራትን አይፈጽሙም ያሉ ሲሆን፣ አሁን እነዛን መስዋዕትነት በጸሎት ብቻ ነው የምናስባቸው ብለዋል። በአሜሪካን ጂዊሽ ዩኒቨርሲቲ ባልደረባ የሆኑት ዶክተር ራባይ ብራድሊ ሻቪት የእንስሳት መስዋዕትነት የሚፈጸምባቸው የሃይማኖት ስፍራዎችን ሮማውያን በማውደማቸው አሁን ላይ የእንስሳት መስዋዕትነት አይፈቀድም ብለዋል። ሮማውያን ሁለተኛውን የሃይማኖት ስፍራ በማውደማቸው የእንስሳት መስዋዕትነት በአይሁዱ እምነት አይፈቀድም፣ ብዙዎች ሙሉ በሙሉ እንደተከለከለ አድርገው ያስባሉ፣ ሌሎች ደግሞ መሲህ ከመጣ በኋላ ስርዓቱ ዳግም ይጀምራል ብለው ያምናሉ ብለዋል። ብራድሊ በንግግራቸው በወደሙ የአይሁድ ሃይማኖት ስፍራ ብለው የሚገልጹት በአሁኑ ወቅት በኢየሩሳሌም ከተማ አላቅሳ መስጂድ የሚገኝበት ስፍራ የነበረ ሲሆን አይሁዳውያን ይህ የሃይማኖት ቦታ ተመልሶ ተገንብቶ እንስሳትን መስዋዕት የማድረግ ተግባራቸው መልሰው መቀጠል እንደሚመኙ ይኸው ዘገባ አስታውሷል። ይህ በእንዲህ እንዳለ ምንም እንኳን አብዛኛው አይሁድ እንስሳትን መስዋዕት በማድረግ ተግባር ባይሳተፍም በኢየሩሳሌም ያሉና ሰማሪታንስ የተባሉ አይሁዶች
አሁንም ድረስ ሃይማኖታዊ ተግባሩን ማስቀጠላቸውን ዘገባው አስተውሏል። ለመሰዋትነት የሚቀርቡ እንስሳት እንደ በግ፣ ላም፣ ፍየል ወይም ጎሽ ያሉ በእምነቱ ተቀባይነት ያላቸው ኮሸር የሆኑ እንስሳት መሆናቸውን ዘገባው አመልክቷል። በክርስትና እምነትም እንስሳትን በመሰዋትነት ማቅረብ ረገድ ክርስትና ስር መሰረቱ ከአይሁድ ጋር የሚያያዝ መሆኑን ያስተውሏል ዘገባ። የአይሁዶች ሃይማኖታዊ ጽሑፍ እንዲሁ ከብሉይ ኪዳን ጋር ተመሳሳይነት አለው ብሏል። በኢንዶኔዥያ ዳካ ከተማ የሚገኘው የካቶሊክ ቤተክርስቲያን አገልጋይ የሆኑት ዶክተር ፕሮሻንቶ ቲሬቤ ኢሮ በብሉይ ኪዳን ዘሌዋውያን 17 ላይ እንስሳት እንዴት መስዋዕትነት መሆን እንዳለባቸው በዝርዝር መግለጹን አስታውሰዋል። አንዳንድ ጊዜ እንስሳት ለመስዋዕትነት የሚቀርቡት ከፈጣሪ ይቅርታን ለማግኘት በማሰብ ነው ያሉት እኚሁ አገልጋይ፣ ይሁን እንጂ የኢየሱስ ክርስቶስ ሞት እንደ መጨረሻው መስዋዕትነት ተደርጎ ስለሚታሰብ ይህ ልማድ በሃይማኖቱ አይተገበርም ብለዋል። ኢየሱስ በክርስትና እንደ እግዚአብሔር በግ ይቆጠራል ሲሉ አስታውሰዋል። የሂንዱ እምነት በተመለከተም የጠቀሰው የዘገባ ምንም እንኳን በሂንዱ እምነት ውስጥ በእንስሳት መስዋዕትነት ዙሪያ የተለያዩ አለመግባባቶች ቢኖሩም በተወሰኑ ሂንዶዎች ዘንድ ተግባራዊ እንደሚደረግ ገልጿል። ለምሳሌ በብዙ ህንድ ወይም ባንግላዴሽ አካባቢዎች በሃይማኖታዊ ስርዓቶች እንስሳት መስዋዕት የማድረግ ተግባር በሰፊው እንደሚከናወን አስታውሶ እንስሳት መስዋዕት ማድረግ ከክርስቶስ ልደት በፊት ከ1500 እስከ 500 ዓመት ዓለም መካከል የተለመደ ተግባር እንደሆነ ዘገባው ጠቅሶ እንስሳው ለፈጣሪ ተብሎ መስዋዕት ከሆነ በኋላ ስጋው ለሃይማኖቱ ተከታዮች በግብዣ መልክ እንደሚቀርብ አስታውሷል። ይሁን እንጂ በዘመናዊ ህንድ የእንስሳት መስዋዕትነት በተመለከተ የተለያዩ አስተያየቶች እንዳሉ ጠቅሶ የሃይማኖቱ መሪዎች እንደሚሉት ሰዎች በሃይማኖት ሰበብ እንስሳትን መስዋዕት ማድረጋቸውን የቀጠሉት ለግላዊ ፍላጎት እንጂ ሃይማኖታዊ ፋይዳ ኖሮት አይደለም በማለት እንደሚጠቅሱ፣ እንደ ስሪላንካና ኔፓል ያሉ ሀገራት በሂንዱ እምነት እንስሳት መስዋዕት ማድረግን የከለከሉ ሲሆን፣ ይሁን እንጂ ይህ ትዕዛዝ ሁሌም የሚከበር አለመሆኑንም ዘገባው አስታውሷል። ችሎስቱ ስሳሉ በአንድ የፖሊስ ባልደረባ ኃላፊም በሚስታቸው የዋስትና መከልከል ጋር በተያዘ በፖሊስ ሹሙ በተተኮሰባቸው ጥይት ተመተው ከሆስፒታል የገቡትም ኬንያዊት ዳኛ ሕይወታቸው አለፈ። የመጀመሪያዊቷም ኬንያ ሴት የፍትህ ሚኒስትር ማርታ ኮሜ በወዳጆች ትስስር ገጻቸው እንዳጋሩት ባለፈው ሐሙስ በናይሮቢ ከተማ በችሎት ላይ የነበሩት የተከበሩ ዳኛ ሞኒካ ሆይቲ በደረታቸውና በቀኝ እግራቸው ላይ በደረሰባቸው ጉዳት በሆስፒታል ውስጥ ከመማቸው ጋር ሲታገሉ ቆይተው ሕይወታቸው ማለፉን ስንገልጽ ልባችን በእጅጉም ተሰብሮ ነው። የፍትህ አካላቱ በዚህ አሳዛኝና አስደንጋጭ ወቅት በአንድነት እንቆማለን ብለዋል። የኬንያው የፖሊስም ጽፈት ቤት ባለፈው ሐሙስ እንደገለጸው እኛም እንደዘገብነው ግምቱ 34,000 የአሜሪካን ዶላር የሚጠጋ ገንዘብ በሐሰተኛ መንገድ መቀበል የተከሰሱት የፖሊስ ኃላፊው ሳምሶን ኬፔርቶ ባለቤት በዕለቱ ዋስትና በመከልከላቸው የተበሳጩት የፖሊስ ሹሙ ሳምሶን በችሎት ውስጥ ለጊዜው ባልታወቀ ምክንያት ገብተው በዳኛዋ ላይ በቀጥታ በተኮሱት ጥይት ዳኛዋንና ሁለት የፖሊስ አባላትን በማኩሰላቸው በወቅቱ በፍርድ ቤትም ቅጥር ውስጥ የነበሩ የፖሊስም አባላትም የፖሊስም ሹሙን ሳምሶንን ወዲያውኑ ሲገድሏቸው ጉዳት የደረሰባቸው ዳኛዋና ሁለቱ የፖሊስ ባልደረቦች ወደ ሆስፒታል መወሰዳቸው፣ ሁለቱ ፖሊሶች በአሁኑ ወቅት በመልካም ጤንነት ላይ እንደሚገኙም ታውቋል። የኬንያው የፖሊስም ባልደረባ የኬንያ ፖሊስም እንደ ኢትዮጵያም የጸጥታ ኃይሎች ከህግ አግባብ ውጪ በዜጎች ላይ የግድያ እርምጃ ኤክስትራ ጁዲሽሪም ኪሊንግ ወንጀል የሚከሰሱም ሲሆን የተከበሩ ዳኛን በችሎት ላይ መግደል ግን ያልተለመደ በርካታዎችን ያስደነገጠ አጋጣሚም ተብሏል። የኬንያ የዳኞች ማህበር በበኩሉ ባወጣው መግለጫ እርምጃው ድንገተኛ አጋጣሚ ሳይሆን በህግ አካላት ላይ የሚደርስም አደጋን እየተበራከተ መምጣቱን አመላካች ነው፣ ለዳኞቻችንና የፍትህ አካላት ጥበቃው ተጠናክሮ ሊቀጥል ይገባልም ሲል አቋሙን ገልጿል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የሂበር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የሂበር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።